إنما صنعوا كيد ساحر ولا يفلح الساحر حيث أتى. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. يزاري من ماريار ساتشن يمي هنا إن شاء الله تعالى فضيحة المشعوذين بمن الرئيس ስለ ድግምተኞች እንዲሁም ደግሞ ጠንቋዮች በተመለከተ ወይንም በአጠቃላይ ስለ ድግምትና ጥንቆላን በተመለከተ ዲን አልኢስላም ያስቀመጠውን መመሪያ ለማየት እንሞክራለን ማለት ነው። በመጀመሪያ ደረጃ ስለ السحر ይሆናል የምንነጋገረው ኢንሻአላህ። በመሆኑም تعريف السحر سحر ብሎ ማለት ምን ማለት ነው? يعني ድግምት መተት ሟርት የሚባለው ነገር ምን ማለት ነው? ሐቂቃው እውነተኛ ገጽታውስ ምን ይመስላል የሚለውን አጠራ አድርገን ለማየት እንሞክር። قد تعددت اقوال العلماء في تعريفه وكل تعريفات ترجع الى معنى واحد وهو عقد ورقا وكلام يتكلم به او يكتبه الساحر او يعمل به شيئا فيؤثر في بدن المسحور او عقله وله حقيقه. በመሆኑም ስህር ብሎ ማለት ምንድነው የሚለውን ታሪፍ በማድረጉና በማሳወቁ ሂደት ዑለማዎች የተለያዩ አገላለጦች አሏቸው። ዞሮ ዞሮ ግን ወደ አንድ ሁኔታ ይመለሳሉ፣ አንድ አጠቃላይ መልእክት ላይ ይሰባሰባሉ። እሱ ምንድነው? የሆኑ ነገሮችን በመቆጣጠር ወይንም ደግሞ በማነምነብ ወይንም ደግሞ የሆኑ ነገሮችን በመሰራራት በመቅበር በማንጠልጠል የመሳሰሉ ነገሮችን በማድረግ በመጽሐፍ በማጨስ የመሳሰሉ ተግባሮችን በመፈጸም ያ እንዲጎዳ የሚፈለገው አካል ላይ ወይንም ደግሞ እንዲጎዳ የሚፈለገው ሰውዬ ቤት ላይ ወይንም ንብረቱ ላይ ወይንም የሆኑ ነገሮቹ ላይ እነዚህን ነገሮች በማንጠልጠል ወይንም ደግሞ በመቋጠር ወይንም ደግሞ በመቅበር ወይንም ደግሞ በማነምነብ የመሳሰሉ ነገሮችን በማድረግ ያንን ህመምተኛው ላይ ወይንም ደግሞ እንዲጎዳ የሚፈለገው ሰውዬ ላይ ችግር ለመፍጠር ማድረግንም ችግር መፍጠር ብለው በዚህ መልክ ታሪፍ ያደርጉታል። فمنه ما يقتل ومنه ما يمرض ومنه ما يمنع الرجل من امراته. سحر እንግዲህ በጣም ብዙ አይነት ነው። በመሆኑም አንዳንድ የድግምት መተት አይነት እስከ ሞት ደረጃ የሚያደርስ መግደል የሚችል ጠንካራ የስህር አይነት አለ። ሌላ ጊዜ ደግሞ በኃይለኛ ሁኔታ ያሳመማል። አልፎ አልፎ ደግሞ በሽታው ህመሙ ቀለል ያለ የሚሆንበት ጊዜ አለ። አንዳንድ ደግሞ በባልና በሚስት መሐከል መለያየት ደረጃ የሚያደርስ ስህር አለ። ወይንም ደግሞ ባል ሚስቱን እንዳይደርሳት የሚያደርጉ የተለያዩ የስህር አይነቶችም አሉ ማለት ነው። ومنه ما يفرق بين المرأة وزوجه ومنه ما يحبب بين اثنين. ወይንም ደግሞ በተቃራኒው يعني ሁለት ባልና ሚስቶችን ወይንም የሚዋደዱ ባልና ሚስቶችን ድግምት እንደሚያለያየው ሁሉ የማይዋደዱ ሰዎችን ወይንም ደግሞ የማይተዋወቁ ሰዎችን በግድ እንዲዋደዱና እንዲጣበቁ የሚያደርግም የስህር አይነት አለ ማለት ነው። وكل هذه الاشياء واقعه بين الساحر والشيطان الموكل بعمل ذلك. ይህ ድግምት ወይንም ይህ መተት የሚደረገው በምን መልክ ነው ከተባለ علماء الاسلام ምን ብለው ነው ይሄንን የሚያስቀምጡት? በዚያ በድግምተኛው እና በሸይጣን መሐከል ማለት ነው በሚደረግ ስምምነትና መግባባት ነው ያ የሚደረገው ማለት ነው። وذلك لا يتم الا بحصول منفعه بينهما. ያ ድግምተኛውና ሸይጣን ሁለቱም አንዱ ለሌላው የተለያዩ ነገሮችን ያደርጋሉ ማለት ነው። ለምሳሌ فيقوم الساحر بفعل المحرمات والشركيات والكفريات في مقابل مساعده الشيطان له وطاعته فيما يطلب منه. يعني ድግምተኛው ለዛ ለሸይጣኑ ምን ያደርግለታል ማለት ነው? ያመልከዋል፣ አምልኮትን ይፈጽምለታል። يعني
ለአንድ አምላክ ለአላህ ሱብሃነሁ ወተዓላ ብቻ መዋል ያለባቸውን ያምልኮት አይነቶችን ለዛ ለሸይጣኑ ያደርግለታል ማለት ነው። በሱ ስም ማረድ ሊሆን ይችላል፣ ለዚያ ለሸይጣኑ ስጁድ በማድረግ ሊሆን ይችላል፣ ሩኩዕ በማድረግ ሊሆን ይችላል፣ ወይንም ደግሞ እሱን በመለመንና በመማጸን ሊሆን ይችላል። የተለያዩ ሽርክ يعني ባዕድ አምልኮችንና የክህደት ተግባሮችን ለሸይጣኑ ይፈጽምለታል ማለት ነው። ሸይጣኑ ደግሞ ለዚያ ለድግምተኛው ሰውዬ ለድግምተኛው ለደጋሚው ሰውዬ ማለት ነው የሚፈልገውን ነገር ያደርግለታል ማለት ነው። ያ እንዲታመም የሚፈልገውን ሰውዬ በመልከፍ ማለት ነው፣ እሱን በማሳመም እሱን በሽታ ላይ በመጣል በተለያየ መልክ ችግር ላይ ይጥላዋል ማለት ነው። ተመልከቱ እንግዲህ በሸይጣንና በድግምተኛ መሐከል በጣም የመተባበር የመረዳዳት የመግባባት ሁኔታ አለ ማለት ነው። ይሄም ካለ ጥቅም አያደርግም ማለት ነው። ድግምተኛውም ሰውዬ አምልኮት ለሸይጣኑ አይሰጠውም፣ በነጻ በባዶ በበላሽ አይሰጠውም ማለት ነው። ምን ያደርግለታል? እሱ ያ የሚፈልገውን ሰው ያሳምምለታል ማለት ነው። ያ እሱ የሚፈልገው ሰው በግሉ ከዛ ሰውዬ ጋር አቂም ስላለው አይደለም የሚያሳምምለት፣ በግሉ ያንን ሰውዬ መግዳት ስለሚፈልግ አይደለም። እሱን የሚያከብሩ እሱን አንቱ ብለው የሚጠሩት አባታችን ሆይ ብለው የሚጠሩት እሱን በተለያየ ጊዜ የሚጎበኙትና ገንዘብ የሚሰጡት በግ ቁርባን የሚያመጡለት የተለያዩ ንብረቶች የሚሰጡት ታማሚ በሽተኞች አሉ ማለት ነውና እነሱ የሆነን ሰው ማጥቃት የሚፈልጉበት ጊዜ ማን ጋር ይመጣሉ? ይሄ ድግምተኛ ጋር ይመጣሉ። ድግምተኛው ደግሞ ከሸይጣኑ ጋራ ቀደም በተገለጠው መልክ ጠንካራ የሆነ ቁርኝት ግንኙነት አላቸው። በዚህ መሰረት አከሌን አሳብድልን፣ አከሌን ሽባ አድርግልን፣ አከሌን ከስራው አፈናቅልልን፣ አከሌትን ከተመህርቷ አስተጓግልልን ምናምን በማለት እነዚህ በድግምት የሚያምኑ የሰው ጥሩ ነገር የማይታያቸው ሁሉ ጊዜ ሰውን መተናኮልና ሰውን ማሰቃየት እንጂ ሌላ ነገር የማይፈልጉ በጣም ደካማ ኢማን ያላቸው ወይንም ጨርሶ ኢማን ያሌላቸው ወይንም ደግሞ ጨርሶም ሰብአዊነት እንኳን ያሌላቸው የሆኑ እኩይ የሆኑ ሰዎች ይመጡና ሲያበቃ አከሌን አሳብድ፣ አከሌን አሳምም፣ አከሌን ከስራ ከትምህርቱ አፈናቅል በማለት ሄደው ለዛ ለጠንቋዩ ለድግምተኛው የተለያዩ ንብረቶችን ገንዘቦችን ምናምን በመስጠት ይንበረከካሉ፣ ያጎበድዳሉ። በዚህ ጊዜ ደግሞ ያ ድግምተኛው ጠንቋዩ ማለት ነው ለሸይጣኑ ከላይ የተጠቀሱና ወደፊትም የሚጠቀሱ በጣም አጸያፊ የሆኑ ተግባሮችን ለሸይጣኑ ይፈጽምለታል። ሸይጣን ደግሞ አላህ ሱብሓነሁ ወተዓላ አቅም ሰጥቶታል። በተለይም ደግሞ በኢማናቸው ጠንካራ ያልሆኑ ሰዎች፣ አላህን ያልያዙ ሰዎች፣ የተለያዩ የእምነት ጉድለት ያለባቸውን ሰዎች በቀላሉ ማጥቃት ይችላል፣ በቀላሉ መልከፍ ይችላል፣ በቀላሉ መጉዳት ይችላል። አሁን በኢማናቸው ጠንካራ የሆኑ ሰዎች፣ ሁል ጊዜ ዚክር የማይለያቸው ሰዎች፣ እንደዚሁም ደግሞ በተወኩል አላህን ሱብሓነሁ ወተዓላን በማመን በሱ በመምካት የተሐሰኑ ወይንም ደግሞ በዚህ የተጠበቁ የሆኑ ሰዎችን ሸይጣን አይደፍራቸውም ማለት ነው። በመሆኑም በዚህ መልክ ሸይጣንና ያ ድግምተኛው ሰውዬ እንዲህ አይነት ቁርኝትና ግንኙነት ስላላቸው በቀላሉ መቶ ያ ሸይጣን ያ አምልኮት ስለሚፈጸምለት ከድግምተኛው ሰውዬ ከደጋሚው ሰውዬ ማለት ነው ያንን ሰውዬ በቀላሉ ሊለክፈውና ሊያሳምመው ይችላል ማለት ነው። በመሆኑም ይላሉ ዑለማ አልእስላም أن الساحر لكي يساعده الشيطان لا بد له من الكفر بالله والشرك به أو يأتي بالأعمال صريحة في ردته وكفره وتمرده على الله جل وعلا. بمهنم عند دقمتنيا أونتنيا دقمتنيا هنو دقمتو اندي سرالت مالتنو سواجن ملكف ما سمم ما سشجر اندي جل كلاي اندي قلتنو كشيطانو غارا قنن ينتالو بلنال. ያ ሸይጣኑ ደግሞ ያንን ነገር እንዲያደርግለት በአላህ መካድ አለበት፣ በአላህ ላይ ማሻረክ አለበት። እንደዚሁም ደግሞ የዚያን ጠንቋይ ድግምተኛ ጨርሶ ከአላህ ሱብሓነሁ ወተዓላ ዲን ከሐቀኛው መንገድ የተፈናቀለ መሆኑን ማረጋገጥ መቻል አለበት ማለት ነው። በተለያየ መንገድ ለምሳሌ ብዝብሒ ልሸያጢን ለዛ ለሸይጣኑ ስሙን ጠርቶ ያርድለታል ጠንቋዩ ድግምተኛው ፈላ ይዝክሩ እስመ አላህ ጀለ ወዓላ በሚያርድበት ጊዜ የአላህን ስም አይጠራም። ወይርሚ ቢሂ ፊ መካኒን ዩሐድድሁ ለሁ ሸይጣኑሁ እከሌ የሚባለውን እንዲህ አይነት ባህሪ ያለውን እንዲህ አይነት ቀለም እንዲህ አይነት ክለር ያለውን በግ እንዲህ ቦታ ላይ አርደህ እንዲህ ቦታ ላይ ጣል፣ ደሙን አፍስስ በማለት ያዘዋል። ሌላ ጊዜ ደግሞ ስጁድ ሊልከዋክብ ለከዋክብቶች ስጁድ እንዲያደርግ ያዘዋል። ወሙኻጠበቱሃ ወዱዓኡሃ ሚን ዱኒላሂ ዐዘ ወጀል يعني نزهن كواكبتوش كالله سبحانه وتعالى للا
ያመልካቸዋል ማለት ነው። የተለያዩ ጉዳዮችን ይጠይቃቸዋል። ይሄን አድርግ ብሎ ሸይጣኑ ያዘዋል። ድግምተኛውም ጠንቋዩ ይፈጽማል ማለት ነው። ومنهم من يدنس المصحف او بعض اياته وصوره والعياذ بالله يعني ليلوچو ጠንቋዮችን እና ድግምተኞች ደግሞ ሸይጣኖቻቸው ምን ያዘዋቸዋል የአላህ Subhanahu Wa Ta'ala ከላም ያለበትን ቁርአን ማለት ነው ቅዱስ ቁርአንን በጣም ተድኒስ ማድረግ ማለት ነው እንዲያራክሱ ያዛቸዋል ማለት ነው። አላህ ይጥብቀን يعني بانواع التدنيسات በተለያዩ ቁርአንን ማራከሻ በሆኑ መንገዶች يعني كما يذكر الشيخ الاسلام تيميه رحمه الله الفتاوى لا اندمتقصد ከድግምተኞች መካከል ቁርአንን يعني በጫማው ሶል ውስጥ አድርጎ የተራመደበት የሚራመዱ ድግምተኞች አሉ። ወልዓዙ ቢላህ ቁርአንን በሐይድ ደም የሚጽፉ አሉ። ቁርአንን ሙነከስ ሆነው ማለት ነው ሙነከሱ ገልብጠው የሚጽፉ አሉ። ይሄንን ሁሉ የሚያደርጉት ከምን የተነሳ ነው? ሸይጣኖች ያዟቸዋል ማለት ነው። ይሄን እንዲህ አድርጉ ይሏቸዋል። ያንን በሚፈጽሙበት ጊዜ ያው ድግምተኞቹ እነዚህ ጠንቋዮቹ በቃ የለየላቸው ካፊሮች የለየላቸው ከአላህ Subhanahu Wa Ta'ala ተዛዝ የወጡ አመጽኞች እንዲሆኑ ያደርጋቸዋል። ሌላ ጊዜ ደግሞ በጣም አጸያፊ ተግባሮችን እንዲፈጽሙ ያደርጋቸዋል። ለምሳሌ ወሚንሁም ማን ያቲ ኡመሁ አው ቢንተሁ ሸይጣኑ ያዘውና ሲያበቃ በጣም የተረገመ እንዲሆን ማለት ነው። በጣም ከአላህ ጨርሶ እንዲወጣና የሱን ተዛዝ እንደማይቀበልና እንደማይቀበል ሊፈትነው ምን ያደርጋል? እናትህን ተገናኛት ይለዋል። አዑዙ ቢላህ ወይ እህትህን ወይ ልጅህን ተገናኛት ተኛት ይለዋል። ያን ልክ ሲፈጽምለት በቃ ይሄ ድግምተኛ ይሄ ሰውዬ ሸይጣኑ የሚሰጠውን ፈተና በሚገባ አልፏልና የሱ ወዳጅ መሆኑን ስላረጋገጠ የሚለውን ነገር ሁሉ ያደርግለታል ማለት ነው። ወቢልጁምለቲ ኢደጅታዝ ሳሂሩ ኢምቲሃናን ይጀርቡሁ ሸይጣኑ ቢኩሊ ቢአክሊ ነጃሰቲ ወሰርፊ ዒባደቲ ወውቁዕ ፊ አምሪ ላ የጁዙ ወላ የሊቅ። አዎ ያ ሸይጣን ይህንን ጠንቋይ ከፈተነው በኋላ ማለት ነው ያኒ አምልኮትን ከአላህ ሌላ ላለ ነገር እንዲሰጥ እንደዚሁም ደግሞ ነጃሳ የሆኑ ነገሮችን እንዲበላ በማዘዝ እንደዚሁም ደግሞ ከላይ እንደተጠቀሰው በጣም አስጸያፊና አስነዋሪ የሆኑ ተግባሮችን እንዲፈጽም ካዘዘው በኋላ حين إذن يوقن الشيطان أن تلميذه من السحرة قد جاوز المرحلة يعني الشيطان يرغغطال ማለት ነው። ይሄ ድግምተኛው ወይንም ጠንቋዩ የሱ አገልጋይ የሱ ታዛዥ የሆነው ተማሪ የሆነው ድግምተኛውና ጠንቋዩ በቃ በሚገባ ፈተናዎችን ሁሉ እንዳለፈ ያረጋግጥና ሲያበቃ فيبدأ يسخر له من شياطين الجن من يعينه على احداث الخلل والمرض والزلل ከዚያ በኋላ ያው ሸይጣን ሌሎቹ በሱ ስር ያሉ ሸይጣኖችን ጓደኞቹን ያዝና ሲያበቃ ያ ድግምተኛ ያዘዘውን ነገር እንዲያደርጉለት ያደርጋል። የተለያዩ በተለያዩ ሰዎች መካከል በሽታን መፍጠር ህመምን መፍጠር መለያየት ማጣላት የመሳሰሉ ተግባሮችን ሁሉ ይፈጽማል ማለት ነው። وكلما كان الساحر اشد كفرا بالله كان الشيطان اكثر طاعه له من الى العلماء عند ድግምተኛ ጠንቋይ ሟርተኛ ማለት ነው በጣም በአላህ ላይ ያለው ክህደት በአላህ ላይ ያለው አመጸኝነት በጣም በጨመረና በከፋ ቁጥር يعني شيطانو رغمو لذيه دغمتهኛ بتام يتعززونا يميፈልገውን ነገር ሁሉ የሚያደርግለት ሁኔታ አለ ማለት ነው። ለዚህ ነው الله سبحانه وتعالى بسورة الاعراف لاي እንዲህ በማለት ነበር ይሄን ሁኔታ የገለጸው። إنا جعلنا الشياطين أولياء للذين لا يؤمنون እኛ ሸይጣኖችን አለ الله سبحانه وتعالى ለነዛ ላይ ለማ ያምኑት ሰዎች ወዳጆች አገልጋዮች እናደርጋቸዋለን በማለት አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። قال شيخ الاسلام رحمه الله تعالى اذا تقرب صاحب العزائم وكتب الروحانيه السحريه وامثال ذلك الى الشياطين بما يحبون من الشرك والكفر صار ذلك كالرشوه لهم ميلال ابن تيميه عند የተለያዩ ድግምቶችን የሚደጋግም የተለያዩ የድግምት ጽሁፎችን የሚጽፈው ሰውዬ ማለት ነው። የድግምተኛው ሰውዬ ሸይጣኖች የሚወዱትንና እነሱን የሚያስደስት የተለያዩ የሽርክና የኩፍር ተግባሮችን ሲፈጽምላቸው ያ ደግሞ ምን እንደምንድን ነው የሚቆጠረው ማለት ነው። ሳራ ዳሊከ ከርሽወት ለሁም ለነሱ ልክ ጉቡ እንደመስጠት ነው የሚቆጠረው ማለት ነው። አያችሁ
ያንን ነገር አገልግሎት ያደርግላቸውና ሲያበቃ እነሱም ደሞ በተጓዳኙ فيقضون بعض اغراضه يسن يتلايو ጉዳዮቹን ይፈጽሙለታል ማለት ነው كمن يعطي غيره مالا ليقتل له من يريد قتله لك عند سو يهونن سويه اندي گدللت وي اندي دبدبلت وي اندي گوداو گنزب اندم ساتو سو اندم ياسدبدبوت ማለት ነው አንዳንድ ሰዎች ልክ እንደዛ ከዛ የተለየ ተግባር አይደለም ማለት ነው ይከፋ ቢሆን እንጂ እነዚህ ድግምተኞች ለሸይጣኖች አምልኮት ይፈጽማሉ ሸይጣኖች ደግሞ በተጓዳኙ ይሄንን ተግባር ይፈጽሙላቸዋል ማለት ነው ወሊሃዳ كثير من هذه الامور يكتبون فيها كلام الله بالنجاسه والعياذ بالله لذين انغدياو شيطان لما اسدست يا اللهن كلام يا اللهن قران بنجاسه مصحف يتلايو نغروچن يادرغالو فاذا قالوا او كتبوا ما ترضاه الشياطين اعانتهم على بعض اغراضهم بمهنهم ايهنن شيطانوچ يازازواچون تكبار سيفصمو شيطانوچم انسو يميفلغوتن نغر بقدتا يادرغولاچوال معناتن يفلغوتن نغر بقدتا يادرغولاچوال معناتن يفلغوتن نغر بقدتا